እንኳን ደህና ወደ ይና ዩቲዩብ ቻናል በሰላም መጣችሁ። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ እና እዚህ ቻናል ላይ የምናወራው ስለ ኮንስትራክሽን በአጠቃላይ ስለ ዲዛይን እና ስለ ግንባታ እናወራለን። ምን ምን እንደሚያስፈልገን ግንባታ ለመስራት ወይም ቤት ለመስራት በአጠቃላይ ምን ምን እንደሚያስፈልገን ሙሉ ነገር እስከነ ገንዘቡ እናወራለን። አሁን የምታዩት ቤት ሞደርን ቤት ነው። መጀመሪያ ከፕላኑ እንጀምራለን። እዚህ ጋር እንደምታዩት ሳሎኑ 6.5 በ5 ሜትር ነው። ሳሎኑ ሶፋው የሶፋ ቦታ የቲቪ ማስቀመጫ ቦታ ይኖረዋል። ዳይኒንግ ቴብል ይኖረዋል። እንደምታዩት የቡና ማፊያ ቦታ ለብቻው ይኖረዋል እና ደግሞ ኪችን አለ። ሞደርን ኪችን ማለት ነው። ቡና ማፊያ ቦታ የሚነሳ ነው፣ ቦታ መቀየር የሚቻል ነው። ኪችኑ ግን ሞደርን አለ። ሌላው ከጀርባ እሺ፣ ከጀርባ ደግሞ የራሱ የሆነ ውጪ ላይ በውጭ በኩል በጀርባ በኩል የሚገባ አንድ ሽንት ቤት አለው፣ አንድ የሰራተኛ ክፍል አለው፣ አንድ ኪችን አለው። ይሄ ደግሞ እንጀራ ምናምን የሚጋገርበት ጭስ የሚጨስበት ክፍል ሊሆን ይችላል ማለት ነው። ሌላው ተጨማሪ መኝታ ክፍል አለው። ሁለት መኝታ ነው ያለው እንደነገርኳቸው። አንደኛው መኝታ ለልጆች መኝታ ሲሆን፣ ሁለተኛው መኝታ የማስተሩ ነው ወይም ዋናው መኝታ ማለት ነው። ከባዝሩም ጋር ባዝሩም የራሱ አለው ማለት ነው እሱኛው። ሌላው ደግሞ እዚህ ላይ የምናየው ነገር እና አሁን ያብራራሁላችሁ ነገር ያሉት ያልኳችሁ ነገሮች በውስጡን እየገባን እናያለን እና ውስጡን እየገባን እስክናይ ድረስ እናንተ ውስጡን እየተመለከታችሁ እኔ ደግሞ ስለ ዋጋው አብራራላችኋለሁ ማለት ነው። እና ዋጋው የሚፈጀው ማለት ነው በአጠቃላይ ስንት ብር ሊፈጅብን ይችላል ይሄ ቤት የሚለውን አብረን እንሰራለን ማለት ነው። እና የመጀመሪያው ቁፋሮ ነው። ቁፋሮ ላይ መጀመሪያ ይወጠራል። ገመድ ከተሰራ በኋላ ሞሪኖ ከተመታ በኋላ ቁፋሮ ይቆፈራል። እና ቁፋሮ ከተቆፈረ በኋላ እናንተ እንደ ምርጫችሁ ነው። ለምሳሌ ይሄ ቤት ወደታች ሶስት ኮርስ የሚገባ ከሆነ እና ወር ላይ ደግሞ ከፍታ እንዲኖረው የምትፈልጉ ከሆነ ሁለት ኮርስ የሚጨምርበት ከሆነ አምስት ኮርስ ይሆናል። ስለዚህ በዚህ አጠቃላይ አምስት ኮርስ በአጠቃላይ ለመዞር ዙሪያውን ለመዞር ወደ ስምንት መኪና ድንጋይ ሊያስፈልገን ይችላል ማለት ነው። ስምንት መኪና ድንጋይ፣ ሴፕቲክ ታንክ ደግሞ እንሰራለን። ሴፕቲክ ታንክ ስንሰራ ሶስት መኪና ድንጋይ ወይ አራት መኪና ድንጋይ ይፈጃል። በአጠቃላይ እስከ 22,000 ብር አካባቢ የድንጋይ ወጪ ይኖራል ማለት ነው። ልክ ድንጋዩ ተገንብቶ ካለቀ በኋላ ደግሞ ይሄ ቤት መሰረት ይሰራል። መሰረቱ ካለቀ በኋላ የሰረኛው አርማታ ይሞላል እና አርማታ ከመሙላታችን በፊት ብረቶች መቆም አለባቸው። ስለዚህ ብረቶችን እናቆማለን። ብረቶችን ስናቆም የብረቱ ወጪ አለ። ስለዚህ ብረቱ አሁን ሚኒመም ለማንኛውም ቤት መጠቀም ያለብን ብረት ባለ 10 ነው። ስለዚህ እኛ ግን አሁን እዚኛው ቤት ላይ ባለ 12 እንጠቀም ብንል፣ ባለ 12 ተጠቀምን ማለት እያንዳንዱ ኮለን ለምሳሌ ተቆጥሮ የቢሞቹ ተቆጥረው ነው ይሄን የምንገዛው ማለት ነው። አጠቃላይ ወጪው ከ30 ሺህ እስከ 50 ሺህ ብር የሚሆን ወጪ ይኖራል። ስለዚህ በ50 ሺህ ብር እንያዘው እና የብረት ወጪ 50 ሺህ ብር ብለን እንደምራለን ማለት ነው። ከዛ በኋላ ይህን ስራ ከጨረስን በኋላ የአርማታው ከተሞላ እና የብሎኬቱ ብዛት እንደተነጋገር ነው በፓርቲሽኑ ብዛት ይጨምራል። ለምሳሌ ብዙ ክፍልፋዮች የሚኖሩት ከሆነ አሁን የዘጠኝ ክፍል የሚወጣው ከሆነ ፓርቲሽኑ ብዙ ከሆነ የሚፈጅብን የብሎኬት መጠን ብዙ ይሆናል ማለት ነው። ስለዚህ ብሎኬት ቢያንስ ከ2500 እስከ 3000 ብሎኬት ይፈጅብናል። ፓራፌት ላይ ምናምን በአጠቃላይ ዘግተን እስከ 3000 ብሎኬት ሊፈጅብን ይችላል። ስለዚህ ይህን ደግሞ ስናበዛው ወደ 40 ሺህ ብር ይመጣል ማለት ነው። ብሎኬት እና ሲሚንቶ ያስፈልጋል። ሲሚንቶ ደግሞ ያው ከመጀመሪያው ጀምሮ ምንገዛ ይሆናል። አንድ ቢያስ አጠቃላይ ከአርማታው ጨምሮ አጠቃላይ እስከ 200 ኩንታል ሲሚንቶ ሊፈጅብን ይችላል። 200 ኩንታል ሲሚንቶ ደግሞ አሁን ባለው ዋጋ ከ490 ጀምሮ እስከ 550 ድረስ ይላሉ አሁን ባለው ዋጋ። ስለዚህ አሁን 5 ከ10 እያሉ ነው። ስለዚህ በዚህ በምናገኘው ዋጋ ነው የምንገዛው ማለት ነው። ተደራድረን ፈልገን ጥሩ በምንለው ዋጋ እንገዛለን። ስለዚህ በ500 ብር ብናሰራው የሲሚንቶ ዋጋ ስንት ይመጣል? ወደ 100 ሺህ ብር አካባቢ ይጠጋብናል ማለት ነው። ስለዚህ ሲሚንቶ 100 ሺህ ብር ካወጣን ብሎኬቱ ከተሰራ በኋላ ከዛ እሺ ብሎኬትና ኮለኑ ታፍኖ ካለቀ በኋላ ብሎኬቱን ይቆረቆርና ኤሌክትሪክ ገመዶች ይዘረጋሉ። ኤሌክትሪክ ገመድ ሲዘረጋ ያው ኤሌክትሪክ ወጪ ይኖራል። ኤሌክትሪክ እስከ 20 ሺህ ብር ሊፈጅ ይችላል የኤሌክትሪክ ወጪ። እሱንም እንደምራለን ማለት ነው። የእሱን 20 ሺህ ብር ደምረን ቆርቆሮ ደግሞ ቆርቆሮ ያው እንትኑ ከተመታ በኋላ እንጨት አለ። እንጨቶች ሰረገላ አለ፣ ቋሚ አለ፣ ማገር አለ እና እነዚህን በዋጋቸው በምናገኘው ዋጋ ነው። አሁን ሰረገላ 120 ብር ነው አሁን ያለው ዋጋ። ቋሚም እንደዛው ከ40 ብር እስከ 45 ብር ልታገኙ ትችላላችሁ። እና ከዛም በላይ ደግሞ ሰፈር ውስጥ ከሆነ በጣም ብዙ ብር ሊጠሩባችሁ እስከ 50 ብር እስከ 60 ብር ሊጠሩባችሁ ይችላሉ። ስለዚህ እነዚህን ነገሮች እናንተ ናችሁ እየፈለጋችሁ ዋጋው የሚቀንሰውን አሪፍ እንጨት የምትመርጡት ማለት ነው። እንጨት ከገዛችሁ በኋላ ፖንቴ የሚቆማለ እነሱም ይሰራሉ። ከዛ በኋላ ጣራው ይመጣል ማለት ነው። ጣራ ለመምታት ለምሳሌ የዚህ ቤት መቶ ካሬ ቤት ነው እንዳልኳችሁ። ስለዚህ ዘጠና ቆርቆሮ ሊፈልግ ይችላል። ዘጠና ቆርቆሮ
በአጠቃላይ የዘጠና ቆርቆሮ የሚፈጅ ከሆነ ዘጠና ቆርቆሮ ሂሳብ አሁን ያለው ዋጋ 35 ጌጁ ከሆነ ወደ 210 ብር አካባቢ 220 ብር አካባቢ ይኖራል። ስለዚህ አሁን በ220 ብር ብናበዛው ወይም በ200 ብር ብናበዛው እስከ 20 ሺህ ብር አካባቢ የቆርቆሮ ወጪ ይኖርብናል ማለት ነው። በአጠቃላይ እንጨቱና ቆርቆሮ ወደ 20 ሺህ ብር ወደ 40 ሺህ ብር ተጠጋ ማለት ነው እንጨትና ቆርቆሮ። አሁን ይሄ የምነግራችሁ ቆርቆሮ በኖርማል ቆርቆሮ ሲሰራ ነው። ስለዚህ እስካሁን ምን አውጥተናል? የግንባታ አውጥተናል፣ የብረት አውጥተናል፣ የሲሚንቶ አውጥተናል፣ ብሎኬት አውጥተናል፣ ቆርቆሮ እንጨት ዋጋውን አውጥተናል። እና ሲሚንቶና አሸዋና ጠጠር ደግሞ የሚፈጀው ጠጠር አንድ ሲኖ ጠጠር መጀመሪያ ማምጣት ይኖርብናል። አርማቶን ስንሞላ አንድ ሲኖ ጠጠር ዋጋው እስከ 9000 እስከ 11000 ሊደርስ ይችላል። ምክንያቱም የጠጠሩ አይነት ይለያያል። እሱን ሌላ ጊዜ ይሰራላችኋሉ። ስለ አሸዋም በደንብ እንዴት ማየት እንዳለብን አሸዋ እንዴት ምን አይነት አሸዋ መምረጥ እንዳለብን ሌላ ቪዲዮ ሰራላችኋለሁ። አሸዋ ግን ቢያንስ አራት መኪና ያስፈልጋል። ስለዚህ ቦታ ካላችሁ ታስገለብጡ ጥሩ ነው። ካሌለ ግን ቀስ እያላችሁ ሲያልቅ ሲያልቅ ማምጣት ይቻላል ማለት ነው። ስለዚህ አሸዋውንም እንደዚሁ በአስር ሺህ ብር እንስራው። ጠጠሩንም በአስር ሺህ ብር የምንሰራው ሌላ ተጨማሪ 50 ሺህ ብር ወጪ ይሆናል ማለት ነው። ስለዚህ አሁን ስንደምር የዚህን ዋጋ ስንደምር ማለት ነው 2000 ሲደመር 50000 ሲደመር 40000 ሲደመር 100000 ሲደመር 20000 ሲደመር 20000 ጠጠርና አሸዋ ደግሞ ሲደመር 50000 ማለት ነው። በአጠቃላይ የእቃ ፍጆታውን ስንሰራ ወደ ስንት መጣ? 270000 ብር ሲደመር 50000 ብር 320000 ብር ይመጣል። በአጠቃላይ እስከነ የምንገዛው እቃ ማለት ነው 320000 ብር። እና ተጨማሪ የምንሰራው ነገር ምንድን ነው? የሰራተኛ ሂሳቡ ነው። የሰራተኛ ሂሳብ አሁን ምነግራችሁ ከኮንስትራክሽኑ በአጠቃላይ ከሚወጣው ወጪ የሰራተኛ ሂሳቡ 30%ን ይይዛል። ስለዚህ የዚኛውን ገንዘብ 30% እዚኛው ላይ ብንጨምርበት፣ አሁን የሰራነው 30% ብንጨምርበት አጠቃላይ ምን ያህል ወጪ እንደምናወጣ ይነግረናል ማለት ነው። ስለዚህ ይህን ስናበዛ ስንት ይመጣል? 418000 ብር ይመጣል ማለት ነው። ስለዚህ ይህን 100 ካሬ ቤት ለመስራት ፊኒሽንግን ሳይጨምር ልስኑን ሳይጨምር አጠቃላይ እስከ ብሎኬቱ ቆሞ ጣራው ተመቶ እስኪያልቅ ድረስ ስንት ይፈጃል? 418000 ብር ይፈጅባቸዋል ማለት ነው። ስለዚህ ይህን ከአጠቃላይ ከጨረስን በኋላ ወዴት እንሄዳለን? ልስን ስራ እና ፊኒሽንግ ስራ እንዳለን። ስለዚህ ልስን ስራ እና ፊኒሽንግ ስራ እስከ ቀለም ተቀብቶ እና ደግሞ እያንዳንዱ ጂፕሰም ሰርቶ ክፍሉን በምትፈልጉ ዲዛይን አሰርታችሁ በአጠቃላይ ስንት ይፈጃል? 200000 ብር አካባቢ ብር ይፈጅባቸዋል ማለት ነው። ሙሉ ነገር ተሰርቶ 200000 ብር አካባቢ ይፈጃል እስከነ ቀለም ውስጥ ያልቀረስ ማለት ነው። ስለዚህ አሁን ይህንን እንደነገርኳችሁ እኔ በአቬሬጅ ነው ምሰራላችሁ። ኮንስትራክሽን ላይ 200000 ብር ወይም በ500000 ብር ልጨርስ ብትሉ በ600000 ብር ልጨርስ ብትሉ እዚህ ጋር መብታችሁ ነው። ምክንያቱም እናንተ የምትመርጡት ነገር ነው የሚወስነው እንጂ ሁል ጊዜ ሊሚትለስ ነው። በቃ የምታወጡት ገንዘብ ለምሳሌ ሴራሚኩን አሁን ለምሳሌ እዚህ አንድ ላይ ሴራሚክ አለ። እናንተ የምትጠቀሙት ሴራሚክ በእጥፍ ወይም በሶስት እጥፍ የሚጨምር ሴራሚክ መጠቀም ካላችሁ ዋጋው እንደዛው በእጥፍ ይሄዳል እንጂ ይሄ በዚህ ብር ያልቃል ማለት ነው። እና ይለያያል። አሁን ከዚህ በታችም በመቶ ሺህ ብር ልጨርሱ ትችላላችሁ። የኳሊቲው መጠን ነው እሱን ይመራል። እና ሌላው ደግሞ በርና መስኮት ነው። በርና መስኮት የውስጥ በሮች በእንጨት በር ወይም ደግሞ በሜታል በር መጠቀም እንችላለን። የውጭን ደግሞ አልሙኒየም በር መጠቀም እንችላለን። አልሙኒየም ከሆነ በካሬ እስከ 3000 ብር፣ በኖርማል ብረት ከሆነ ደግሞ እስከ 2000 ብር ይገኛል ማለት ነው። ኢሚቴሽን በሚባለው ብረት 2000 ብር ነው በካሬ የሚሰሩት በአሁኑ ሰዓት ያለው ዋጋ። አልሙኒየም 3000 ብር ነው። እና የሜታል ዶር ደግሞ የምጠቀም ከሆነ ሜታል ዶር እስከ 5000 ብር ነው። የእንጨት በርም እንደዛው እስከ 5000 ብር አለ፣ ከዛም በላይ ይኖራል ማለት ነው። ዋጋቸው በጣም የተለያየ ስለሆነ ማለት ነው። ግን አቬሬጅ በሚባለው መርጠን ብናሰራ ለበርና መስኮት በአጠቃላይ በ150000 ብር ልንጨርሰው እንችላለን ማለት ነው። ስለዚህ አሁን እስካልነው ከ400000 ብር ላይ ቀሪውን ብሮች እንደምራለን ማለት ነው። እስካሁን ያወጣነው ወጪ 418000 ብር፣ ለቀለም ደግሞ እና ለጂፕሰም 200000 ብር፣ 150000 ብር ደግሞ ለበርና ለመስኮት አውጥተናል። ስለዚህ በአጠቃላይ ስንደምረው 768000 ብር ይመጣል። እና ደግሞ ከዚህ ተጨማሪ ወጪዎች ሊኖርብን ይችላሉ። ለምሳሌ ውሃ ከሌለ ውሃ መግዛት ሊኖርብን ይችላል። የፓኔል ክራይ ይኖራል። ጣውላ እንገዛለን። እነዚህ ተጨማምረው ደግሞ ወደ 30000 ብር ዝም ብለን እዚህ ላይ ብንጨምርበት ስንት ይመጣል? 800000 ብር ይመጣል ማለት ነው። ስለዚህ ይሄን ቤት ለመጨረስ ስንት ብር ነው የሚፈጅብን? 800000 ብር
በ800 ሺህ ብር ይሄን ቤት መጨረስ እንችላለን ማለት ነው። ከፕላን ጀምሮ እኛም ዘጣጩ አገልግሎቶች ያው ከፕላን ጀምሮ ዲዛይን አለ። ዲዛይኑን በአጠቃላይኛንም እንሰራላችሁ። ኮንስትራክሽኑም ለኛ ከሰጣችሁ ሙሉ ነገር ግንባታውንም አጠቃላይ ጨርሰን ቤቱን እናስረክባችኋለን። ማቴሪያልም ማቅረብ ማትፈልጉ ከሆነ ሙሉ ለሙሉ ማቴሪያል አቅርበን ሙሉ ለሙሉ መጨረሻ ላይ መረካከብ እንችላለን። እንደፈለጋችሁት እናንተ በሚመቻችሁ መንገድ ከኛ ጋር መስራት ትችላላችሁ። እና ደግሞ ሌላ ደግሞ የተጀመሩ ቤቶች ካሏችሁ ወይም ኮንሰልት እንድናረጋችሁ እንድንቆጣጠርላችሁ ሳይታችሁ የምትፈልጉ ከሆነ እኛን ኮንታክት ማድረግ ትችላላችሁ። በማንኛውም ሰዓት ስልካችን ክፍት ነው፣ ደውላችሁ ማግኘት ትችላላችሁ ማለት ነው። እና ይሄ ቪዲዮ ጠቃሚ ሆኖ ካገኛችሁት ላይክ፣ ሰብስክራይብ፣ ሼር ማድረግ አትርሱ። እና ኮሜንት ላይ ደግሞ ያላችሁን አስተያየት ስለ ቤቶች ያላችሁን አስተያየት ስለ ቤቱ አሰራሩ ምናምን ያላችሁ ማንኛውም ጥያቄ ካለ መጠየቅ ትችላላችሁ።